ከወጣቱ ጋር ውይይት ተደርጎ መግባባት ላይ ተደርሶ ቀጣይ መሰረቱን ወለታች አስፈተን በየጊዜው ከወጣቱ ጋር መገናኘት ተገቢነት ያለው ነገር ነው የሚሆነው። ስለሆነም ከዚህ አንፃር ዛሬ ያገኘናችሁ በሚኖሩ የተለያዩ ልማቶችም እድገቶችም ወጣቱ የራሱ ተጠቃሚ መሆን አለበት፣ የራሱን ድርሻ መወጣት አለበት። በሚኖሩ ክፍተቶች ላይም ወጣታችን ያለምንም ርህራሄ እየተቸ እያስተካከለ ክፍተቶቹን ለሚመለከተው አካል እየነገረ የሚስተካከሉበት ሁኔታ መመቻቸት አለበት። በመረጃ ላይ ተመስርተን ድጋፍም ትችትም ማድረግ አለብን ማለት ነው። ስለዚህ ይሄ አስተዳደር እዚህ ያላችሁ የሁላችሁም ነው፣ የማንም አይደለም። ከሁሉም ቀበሌ አሁን የመጣችሁ 38ቱን ገጠር ቀበሌ ጨምሮ በዋናነት ይመለከታቸዋል። ለሆነ አካል ብቻ የሚተው አይደለም። ስለዚህ ያ ባለም ስላልሆነ በሚኖሩ መድረኮች በሚያጋጥሙ መድረኮች ይሄ ወጣት የነቃ ተሳትፎ ማድረግ ይኖርበታል። በተደጋጋሚ ወጣቶቻችን በየቀበሌውም ስናይ የተለመደ አይነ ሰዎችን ነው የሚያሳትፏቸው። አንድ አይነት ፊት ማለት ነው ሁሌ የምናያቸው። እንደውም ዛሬ ስናያቸው አብዛኛው ወጣት ከዚህ በፊት በተለያየ መንገድ ያላየናቸው ናቸው። ስለዚህ ምናቀውን ብቻ ሳይሆን ግባት ሊሰጠን ይችላል፣ ሊያግዘን ይችላል፣ የኛንም ችግር በአግባቡ ሊነግረን የሚችል አካል ፊት ለፊት አምጥቶ አሳትፎ የራሱን ድርሻ ወይም አስተዋጽኦ እንዲያደርግ ማድረግ ይተበቀበታል። ስለዚህ ከተለመደው አሰራር ወጣ ማለት ያስፈልጋል ማለት ነው። በየቀበሌው ስንጠራ ዝም ብለን ወይ ላቴንታስ ወይ ማበልም ካለ የለመድናቸውን ብቻ እየሰበሰቡ የተለመደው አይነት ዲስኩር መቀጠል ብዙም ረጅም ርቀት የሚያስጉዝ አይደለም። ከዛ ውጪ ግን ባሉ መድረኮች ያሉ ጥሩ ድሎችን ኤክስፕሎይት እያደረገን እነዛ ነገሮች እንዲስፋፉ የማድረግ ልማቱ ተገቢውን ድጋፍ ማድረግን የተሻለ ውጤት እንዲኖረው ማድረግ ክፍተትም ሌላ ስህተቶችም ካሉ እንዲታረም ማድረግ ማለት ነው። እዛው ጋር ማረም በአግባቡ መተቸት የሚያስፈልግ ነው መሆን ያለበት። ሲጠራ አቤት ሁሌ ደሞ ሲነገር የሚያጨበጭ ብቻኛ አንፈልግም። ትክክለኛውን ትክክለኛ ይያለ በአግባቡ ከዚህ አስተዳደር ጎን ሊቆም የሚችል ወጣት መገንባት ያስፈልገናል። ወጣት ደግሞ በራሱ መደራጀት አለበት። በራሳቸው አደረጃጀት ማለት ነው። አሁን ምናያቸው አንዳንዱ በጣም በሚያሳዝን ሁኔታ በሄር ከበሄር ጋር ለማጋጨት ሚጥር፣ ሃይማኖት ከሃይማኖት ጋር ለማጋጨት ቀን ከሌሊት ቁጭ ብሎ ፌስቡክ ላይ ይጽፋል። እንደውም ወደታችን ወርዶ ጎሳን ከጎሳ ጋር የሚያጋጭም ጭምር እየታየ ነው ያለው። አሁን ብዙ ድል እየሰጠን ያለ ነው። የምንጽፋቸው የምንተቀማቸው ማህበራዊ ጉዳዮች የኛን ማንነት ግልጽ አድርገው የሚያስቀምጡ ናቸው። ስለዚህ የመጣንን ብቻ ሳይሆን ትክክለኛውን ነገርም ጭምር እኛው ራሳችን ኃላፊነትንም ወስደን እንድንጽፍ ነው እንጂ
አንዳንዱ በበሬ ወለደ ብሔር ከብሔር ጋር ወይ ማይመኑት ካይመኑት ጋር ለማጣለት የሚንከሳቀሱ አካላቶች መቆም አለባቸው። ይሄን መታገል ያለበት እዚሁ ያለው አካል ነው። መታገል ያለበት ንጹህ የሆነው በዚህ ከተማ ልማትም ያሉ ጥረቶችንም ጭምር በአግባቡ እየለየ በመረጃ ላይ መሰረት የሚያደርግ አካል ነው መሆን ያለበት። ስለዚህ በዚህ መሰረት እኔ ረጅም መግቢያ እንትን ለማለት አይደለም ከመድረክ ምሰጣው፣ ግን በዋናነት እንፈልጋቸዋለን። ከዚህ መድረክ በኋላም ታሳቢ የምናደርገው ወጣቶቹን በተለይ ፍላጎት ያላቸው አካላቶች አደራጅተን ፕላትፎርም ጀምር ያስቀምጠን ወጣቱን እናገኝበት፣ በዛው ልክ ደግሞ በየቀበሌው ያደረጃጀ ተፈጥሮ በተለያየ መድረኮች እነሱን እናገኝበትና በተለያየ ያስተዳደሩ ዘፈ ብዙ ጉዳዮች ላይ እየተግባባን እየተነጋገረን ውይይት እንድናደርግ ታሳቢ የሚደረግ አንዱ የዚህ መነሻ የዚህ ስብሰባ ውጤት ነው ብለን ነው እናስበው። ስለዚህ መጨረሻ ላይ በዛ የምንግባባ ይመስለኛል። ከዛ ውጪ ግን በቀበሌያችሁም ይሁን በአካባቢያችሁም ይሁን በአጠቃላይ ወጣት ባሁን ጊዜ ስራ የፍላጎት በዋናነት በየአመቱ እየፈጠረን ያለ ነው የስራ አድል በቂ አይደለም። ድሬዳዋ ከተማ ከ30 ሺህ በላይ የስራ አድል ፈጠራ ይሄድን አይደለም በየአመቱ በተለያየ መስኮች ማለት ነው። ይሄንን የሚያክል ከተማ ብዙ ድል ደግሞ ባለው ከተማ ላይ ይሄንን በስራ ድል መፍጠር በቂ ነው ብለን አናስብም። ግን ደግሞ በጣም ብዙ ድሎች አሉ። ከሌላ አካባቢ አንጻራዊ ድሎች አሉ። ትልልቅ የመንግስት በተለይ ማህበራዊ ሽግግራችንን ሊያፋጥኑ የሚችሉ የተለያዩ ፕሮጀክቶች አሉ። ይሄ ብቻ አይደለም፣ የስራ እድል ልንፈጥርባቸው የሚችሉ በጣም ፊዚብል የሆኑ ፕሮጀክቶችን በአግባቡ ተቀርጸው ወጣቱን ተጠቃሚ ማድረግ ይቻላል። እና በዚህ ዙሪያ ላይ በተለይ በስራ እድል ፈጠራ ላይ ያተኮረ ጉዳዮች ላይ ተነጋግሮ ወጣቱ ከዛ ተጠቃሚ የሚሆንበትን ጉዳይ ማመቻቸት ያስፈልጋል። የሚመለከታቸው አካላቶችም አሉ። በዚህ ዘርፍ ላይ ያሉ ክፍተቶች እና አጥሮቶች ያነሳን መነጋገር እንችላለን። ከዛ ውጪ ግን በአካባቢያችን የሚገኙ የኢኮኖሚ ተጠቃሚነትን እንድናነሳ እንችላለን። የማህበራዊ ጉዳዮችን እንድናነሳ እንችላለን። የፖለቲካዊ ሽዎችንም የሚነሱና እንደ ችግር የምታዩዋቸው ጉዳዮች ካሉ እነዚህንም ማሳቦች ማንሳት ይቻላል። እና እኔ ለመነሻ ከመድረኩ ይሄን ካልኩኝ ጓዶቼ ምናልባት የሚጨምሩት ነገር ካለ እነሱ እንዲጨምሩ እናደርጋለን። የምታነሷቸው ሀሳቦች ካሉ ከእናንተ የምንሰማቸው ይሆናሉ። በመጨረሻ ግን ፕላትፎርም ፈጥረን መለያየት ስለሚኖርብን በኋላ ላይ በተለይ ፍላጎትን መሰረት ያደረጉ ወጣቶች በአደረጃጀት ቀጣይም በሚኖሩን መድረኮች ላይ ተልኮም ጭምር መሰጣጠትና መላዋት ስለሚኖርብን በዚህ ጉዳይ ላይ የሚነሱ ነገሮችም ካሉ እና ይህንንም ኦርጋናይዝ አድርገን የጋራ ካደረገን በኋላ የግንኙነት አግባባችንን አስቀምጠን ስብሰባችንን የምናጠቃልል ነው የሚሆነው። ሁሌ መድረክ ስታዘጋጁ ከመድረኩ በኋላ ማለት ነው የሚገኝ ነገር የለም። ሁሌ መድረክ ይዘጋጃል፣ መፍትሄ የለም። ትነጋገራላችሁ፣ ከተነጋገራችሁ በኋላ መፍትሄ ችግር ትላላችሁ፣ ተመለሳችሁ። ሁሌ የድሬዳዋ አስተዳደር ካቢኔ ሁሌ ስለ መልካም አስተዳደር ችግር ይነሳል። መልካም አስተዳደር፣ ግልጽነት፣ ተጠያቂነት ምናምን የለም የድሬዳዋ አስተዳደር። ቅድም ማለት ነው የድሬዳዋ አስተዳደር ከመድረኩ ቅድም ስታነሱ ለወጣቱ ነው የምንሰራው ነው። ምንም ወጣት ለወጣት እየተሰራ አይደለም። እውነት ከተነጋገርን ታደራጁን አላችሁ፣ ተደራጁ ትላላችሁ። ከተደራጀ በኋላ የሚከታተል አካል የለም። እኛ ማለት ነው በ2010 በዳቦ ስራ እንደራጃለን ብለን ቀበሌውን ጠይቀ ነው ቦታ የለም ምናምን የለም ብለውን
ሳንፈልግ በህብረት ስራ ማለት ነው፣ በፍቃደኝነት ነው፣ በፍላጎት ነው። ህብረት ስራ ግን ሳንፈልግ ወደ ድንጋይ ጠረባ በ2010 ተደራጅተን እስካሁን ድረስ ስራ አላገኘንም። የ2009 ማህበር እስከ 2011 ይሰራል ነው የተባልነው። ይሄን ደግሞ ያጸደቀው የድሬዳዋ አስተዳደር ካቢኔ ነው ያሉን። እዚህ ጥቃቅንና አነስተኛ ማለት ነው። ግን ወጣት ተደራጅቶ አሁን እኛ ማለት ተደራጅተን ስራ አጥተን ዝም ብለን ተቀምተናል። ሌላ ወጣት እኛን አይቶ ምን ብሎ ነው የሚደራጀው? ምንም የሚሰራልን ነገር የለም። ለወጣቱ የሚሰራ ነገር የለም። ግን ምንድን ነው የሚባለው? ወጣቱ ለምንድን ነው መጥቶ የማይደራጀው? ያው እየተደራጀን ስራ ያጣ ስንት አለ? በጣም ብዙ። 2008 ላይ ማለት ነው በመኖሪያ ቤት ህብረት ስራ ከተማ ስራ አስኪያጅ አደም ፋራ ቢሮ አስገብተን ነበር። እነ ደብረ ብርሃን ዞን ትንንሽ ሀገሮች እንኳን ቤት እየተሰጣቸው ነው። ለእኛ ለወጣቶች 2008 ያስገባ ነው። ድሬዳዋ ላይ 2004 አቆመናል ነው እያላችሁ ያላችሁት። የድሬዳዋ አስተዳደር ጠይቀናል፣ ግን በ2008 አስገብተን ማለት ነው ለሚፈልጉት ሰው ይሰጣሉ፣ ለማይፈልጉት ሰው ደግሞ አይሰጥም። ያ አይነት ነገር ነው ያለው። የሚታየውን ነገር ነው። ለወጣት ይሰራል ይባላል። ምንም ለወጣት የሚሰራ ነገር የለም። አንወሻሽ፣ እውነቱን እንነጋገር። የድሬዳዋ ወጣት ማለት ነው መቀየር የሚፈልግ ወጣት ነው፣ መስራት የሚፈልግ ወጣት ነው። ስንት የተማረ ቤት ሰፈር የተቀመጣል። ስራ እንኳን ለመቀጠር ማለት ነው ስንት ስቃይ ነው የሚያየው። 4 ዓመት 5 ዓመት የተቀመጣል፣ ሀገር የለቀቃል፣ ዲግሪ ኢንጂነር ተመርቆ ይኮበለላል፣ በረሃ ላይ ይሞታል። እውነት ከተነጋገርን ማለት ነው። ሌላው ማለት ነው ቀበሌ 07 አካባቢ ለወጣቶች ማለት ነው የመኖሪያ ቤት ምናምን ስራ ምችችት ይባል አስገብተናል። ግን የሚሰጠው ለማን ነው ነው? ስንት ቦታ ደብዳቤ ይገባል። ያንተ ደብዳቤ ጥቅልል ተደርጎ ቆሻሻ ውስጥ ነው የሚጣለው ነው ይመስለኝ እኔ። የሚሰጠው ለማን እንደሚሰጥ ራሱ አናውቅም። ይገባል፣ ቤት ይሰራል፣ ህንፃው ሙሉ ሌላ አዲስ ፊት ነው ገብቶበት የምታየው። ወጣት ሲመቻችለት እኛ እንዲያውም አላየንም። እዚህ ታይዋን ጀርባ የተሰሩ ብዙ ቤቶች አሉ። እስቲ ለወጣቱ ቦታ ምችችት ይባላል፣ የሚሰጥ ነገር የለም። ሌላው ማለት ነው ቀበሌ 07 ላይ በአራት ወር ውስጥ 3 ስራ አስፈጻሚ ነው ያነሳችሁት። በአራት ወር ውስጥ የድሬዳዋ አስተዳደር ካቢኔ ማለት ነው። ችግሩ ምንድን ነው? አንድ ሰው ሲሰራ መወደስ አለበት፣ ሊመሰገን ይገባዋል። ጥሩ ነህ፣ ጥሩ ሰርተሃል፣ በርታ ነው መባል ያለበት። ካልሰራ ደግሞ አልሰራም፣ ወንጀለኛ ከሆነ ወይ ደግሞ አጭበርብሯል፣ ሌባ ነው የምትሉ ከሆነ በህግም ጭምር ጠይቁት። ግን አንድ ሰው አመራር ነው አይደል? ሌባ ነው፣ የተወሰነ ጊዜ ይሰራና ስታነሱት በቃ ይነሳል። ተጠያቂነት የለም፣ የሚጠይቀው አካል የለም። ያ ነገር ሊቀር ይገባል። በአራት ወር ውስጥ 3 ስራ አስፈጻሚ ሲመጣ እስቲ አስቡት። ከዚህኛው ስራ አስፈጻሚ ጋር እስቲ ስለ ወጣቱ የሆነ ነገር ችግራችን እንዲህ ነው ምናምን ብለህ ስነግረው ሌላ አመራር ይመጣል። ያኛውንም ከአዲስ ሀ ብለህ ልጀምርለት፣ ያኛውንም አሁን ሀ ብለህ ስጀምር እንዴት ነው? ድርጅትም ትኩረት ሊሰጠው ይገባል። እኔ ኦሮሞ ነኝ። የምናገረው ቋንቋዎች ከ3 በላይ ነው። ለምን? ተወላጅ ስለሆንኩ ነው። ቢሆንም ደግሞ በፖለቲካ ጉዳይ ደግሞ የማንም ብሔር መንካት እንደማልችል ነው መግለጽ የምፈልገው። በስራ ጉዳይ ላይ ነው፣ ፖለቲካ ሌላ፣ ወጣቱ ደግሞ የስራው አካሄድ ሌላ ነው። መንግስት በዚህ መሀል ማለት ነው እኛ የመጀመሪያ ጊዜ እድል ስራ ፈጠራ ሲሰጠን በሸማቾች ዙሪያ ጆሌ ብያ ማህበር ምናምን ብለን መንግስታችን ቦታ ሰጥቶ ማለት ነው የሆነ 18 ሜትር የሚሆን ኮንቴነር ቦታ አቁመ ማለት ነው። ለጋር የሚጠራ የነበረው የስጋት ቀጠና ተብሎ ነበር የሚጠራው። እኛ ደግሞ እንዴት እንደተደራጀን በብሔር ብሔረሰብ ነው የተደራጀ ነው። ለጋሬ ውስጥ ሁሉም ብሔር አለ፣ ያው እንደ ድሬዳዋ ማለት ነው። ግን የእኛ ማህበር ነው ስንደራጅ ራሱ እንደ ብሔር ሳይሆን ከሁሉም ብሔር ነው የተደራጀ ነው። ወደ 92 ወጣት ነን። መንግስት ዳቦ ቤት ሰጠን፣ እዚህ ጋር ሸማች አለን። ያለን ፍቅር ማለት ነው እኛ አማራም ኦሮሞም ሶማሌም አደሬም አንድ አይነት አመለካከት አለን። ችግሩ ያለው ግን አስተዳደር በኩል ያሉ የመንግስት ሰራተኞች አስተዳደር ለአንድ ድሃ ቢረዳ የከንቲባችን ፍርማ ወይም የአስተዳደሩን ጽህፈት ቤት ፖስት ማድረግ ምንድን ነው የተደረገ ያለው? የመንግስትን ምስጢር አውጥቶ በፌስቡክ ፖስት ማድረግ ምንድን ነው? ምን እንድንሆን ነው? ዛሬ መንግስት አንድ የተጎዳ በሽተኛ ሰው ከረዳ ብሔሩን ረዳ ምናምን ተብሎ በፌስቡክ የሚለቀቀው እንደዚህ አይነት እኛን አይወክልም። ውስጣችሁ ያለው
የሰራተኛ ከመዝገብ ቤት እስከ ላይ ድረስ ማጽዳት አለባችሁ። ለህዝቡ ነው የምታገለግሉት። ይሄ ግጭት ይበቃል። ከቦታ የተነሳ ተፈናቃይ ራሱ አልተመለሰም። ድጋሜ እዚህ ጋር አማራ 40 ምናምን የሚባል ነገር በህገ መንግስት የተቀመጠ ነገር መካሄድ አለበት እንጂ አሁን አዋሌ ቃልቻ ጀልዴሳ ላይ አማራ አለ ምናምን ብዬ አላስብም። ቀበሌ ብዛት አለ ምን አለ በጥናት አስቀምጡና አስረዱት። ችግር ካለ የብሔር ችግር ካለ ቀበሌ ውስጥ አማራ ያለ ኦሮሞ እንደዚህ ያለ ተብሎ ዳታ ተቀምጦ በዛ ህጉ ይዳኝ ከፈለገ ወይም ህገ መንግስቱን ይከተል። ስለዚህ እኛም እንፈልገው ከንቲባችን ወጣቱ በየቀበሌ ያለው ወጣት ስራ ውስጥ ማግባት ታች ወርዶ ያለውን ችግር መፍታት ነው። የብሔር ችግር ደግሞ ህግ የበላይነት መከበር አለበት። ካሁን በኋላ ማንም ዝም ብሎ ተነስቶ አንድ ሰው ፌስቡክ ላይ ፖስት አድርግቶ እንደዚህ አድርጉ እንደዚህ አከተመ በቃ አበቃ፣ ሁሉ ነገር አበቃ፣ ወደ ስራ እንግባ። ለእኛም ለመንግስትም ለወጣቶቹ የምነግረው ወደ ማግኘት ጉዳይ ውስጥ እንግባ ነው። ፖለቲካ ብቻ ይዞ መጓዝ አያዋጣም። አሁን እኛ ለህብረተሰቡ ዳቦ እየሰጠን ነው፣ ዘይት እየሰጠን ነው። በብሔር ነው የተደራጀ ነው አይደለም፣ መንግስት ነው ስራ ሰጠን። ብሔር ብሔረሰብ ነን። እርስ በርስ ሊያፋጁን የሚሄዱት ሰዎች ላይ እርምጃ መወሰድ። አንድ ቤት ውስጥ ቁጭ የምንለው እዚህ ጋር ጓደኛ የሶማሌ አለኝ፣ እዚህ ጋር አማራ ጓደኛ አለኝ፣ አደሬ ጓደኛ አለኝ። እዚሁ ቲቪ እያየን አማራና ኦሮሞ ሲጣላ እኔና ጓደኛ አማራ አብረን ቁጭ ብለን ነው የምናየው። አማራና ኦሮሞ ሲጣሉ ከጎኔ ደግሞ ሶማሌ አለ። አሁን ተራ ሶማሌ አብረን ነው ያለ ነው አንድ ቤት ውስጥ በቲቪ የምናየው። ሙሰልሰል ነው እንደ ህይወት። ስለዚህ የምለው ውስጥ ያለው አስተዳደር ደግሞ የመንግስትን ምስጢር አውጥቶ ፖስቱ የሚያደርጉ ብሔርን ግጭት የሚያደርጉት ነገር ይሄ ብቻ ህግ በላይነት እንዲከበር ላለው ያው የስራ ሰዎች ነን እኛ። መታችሁ ማየት ይችላላችሁ። ለጋሪ አካባቢ ላይ የስጋት ቀጠና ተብሎ የኦሮሞ የማንም ጸጥታ ዙሪያ አንድ ሶማሌ አንድ አማራ ያ ሁሉ ግጭት ሲከሰት ለጋሬ ላይ አንድ ድንጋይ ኮሽ አንድ ሰው አልተጣለም። እኛ ሰልጥነናል። ሺሼር ዛፒያ ኢሞ የሚባል ነገር መጫን አለባችሁ። ባህላዊ አካሄድ ይቅርባችሁ። ወጣ ያለ አካሄድ ነው ዛሬ ያየ ነው። አሁን እንደሚታወቀው አሁን በፊት አንድ አይነት ፊት አንድ አይነት ወጣት፣ ያ ወጣት ደግሞ የራሱ የሆነ ተልእኮ ከጫፍ ወደ ጫፍ የማያደርስ ነበረ። ሰምሲንግ እንዲህ አይነት ነገሮች ተነሳ። ዛሬ አዲስ ወጣት አዎ፣ ለውጥ ማለት ሰው ለውጥ ይፈልጋል። ብዙዎቹ ወጣቶች መስራት እየቻሉ በራሳቸው ተነሳሽነት የሚደግፈው አካል በሀሳብ ደረጃ ሳይኖረው ብዙ ሳክሪፊኬሽን እየከፈሉ ያሉ ወጣቶች አሉ። ይሄ ነው የሚያስፈልገው አሁን። ለምን እቺ ሀገር የእኛ ናት፣ ይሄ ህዝብ የእኛ ነው። ሰላም ደግሞ ወደምንም ጠላም ህብረተሰቡ ማምጣት አለበት፣ ወጣቱ ማምጣት አለበት። የአካባቢውን ሰላም ወይ ለአንድ ነገር ለሆነ ቤኔፊት አሁን እየተደረገ ያለው ሰዓት ተጠርቷል። ኢቭን በሰዓት እየገባ አይደለም። ለምን ለኢሹ ኮንሰንትሬት አለመስጠት ነው። ይሄ አሁንም ሪፎርም ያስፈልጋል። የወጣቱ ሪፎርም ያስፈልጋል። ሰው በስራው መገምገም አለበት። ሰው ሰርቶ ወጣቱ ሰርቶ በለውጥ መሄድ አለበት። ወይ ኢብራሂም ስላወቀ አብዱሰላምን ስላወቀ ወይ እዛ ስራ አስኪያጅ አይደለም። አብዮቱም አይሰጥም። የአሁኑ አካሄድም አያራምድንም። ብዙ ወጣቶች አሉ፣ ማንም ሳያውቀው ቀን ከሌሊት እየለፉ ያሉ አሉ። ይህ ሰላም ለማምጣት ብቻ በራሳቸው ተነሳሽነት እንዲህ መሆን አለበት። ከጠባቂነት መውጣት አለበት። ኢብራሂም ከንቲባ ሂዱ እስኪል መጠበቅ የለብንም። አመራራችሁ ጥለን መሄድ አለብንም።
ሰላም የኛ ስለሆነ እቺ ሀገር የኛ ስለሆነ የሀገር ተረካቢ እስከሆነ ድረስ በአንዳንድ አካባቢ በዚህ በሶሻል ሚዲያ በሚሉት ሁሉ በሶሻል ሚዲያ ላይ ነገሩ ተለቀቀ ማለት ኢንፋክት ፕሮፓጋንዳ ነው። ተቀባይነቱ ይሄን ታሊንት አይመስለኝም፣ ግን መሆን አለበትም። ሰው እስቲ አንድ የሰራው ፖይንት አሁን እንደ ሪፖርት እናቅርብ እስቲ እዚህ ጋር ይሄን ሰራው። ሁለተኛ መድረካችን መሰለኝ አሁን በቤት ከዛ ቀን ጀምሮ ይህን ነገር እዚህ ጋር ይህን ነገር አደረግኩ የሚል ወጣት ካለ ከእኛ ጋር የነበሩ ልጆች አሉ፣ ከእኛ ቄሮችም አሉ። በጣም ረቀና የለም አንድ ሰው የሚል የለም። እሺ ምን እያደረግን ነው? ማውራት ብቻ ነው። ምላስ ጡንቻ ስላለን ነው ወይ ወራኑ ስላወቅንበት ነው? አሁን እንደ ሪፖርት እናቅርብ። ሁለተኛችን ነው አይደለ? ከተገናኘን ጀምሮ እስካሁን ድረስ ምን ሰራችሁ እንባላ መልስ መስጠት መቻል አለብን። እዚህ ጋር ይሄን አድርጌያለሁ በተጨባጭ። አሁንም ሶስተኛ መድረክ ያስፈልገናል። ምንም ሳይሆን ወይ ህብረተሰቡ እነሱም ማደናገር ትተን እኛው ራሳችን ሰላሙ ይጠብቃል። ኢትዮጵያ ህዝብ ጥሩ ባህል አለው፣ የራሱ ሰላም ይጠብቃል። አያስፈልግም። ይሄን ደግሞ ሰዎቹ እየተጠቀሙበት ያሉት ከመንግስት መዋቅር ውስጥ ካሉ ሰዎች ነው። አንዷን ፖይንት ይወስዳሉ፣ መግኒፋይ አድርገው የራሳቸው ስራ ይሰሩበታል። ፕሊስ፣ እዛ ጋር ተነስቷል። ሶዴፓም ብአዴንም ኦህዴድም የራሱን መዋቅር መፈተሽ አለበት፣ አሊያም መስዋዕትነት ያስከፍለዋል። በየአመቱ ለሰላሳ ሺህ ያህል ወጣቶች የስራ እድል እየፈጠረን ነው የሚል ሪፖርት መጥቷል። ይሄ ነገር አንዴ ሎጂክ ልጠቀም ይፈቀድልኝ፣ ይቅርታ። በየአመቱ 30 ሺህ የምንጠቀም ለስራ እድል የሚፈጠር ቢሆን በሶስት አመት 90 ሺህ ወጣት የስራ እድል አገኘ ማለት ነው። የድሬዳዋ ወጣት ምን ያህል ሺህ ነው? የድሬዳዋ ነዋሪስ በአምስት አመት እኮ 150 ሰው ስራ አግኝቷል ማለት ነው። ማንም ስራ ፈት የለም። 80 አመት ላይ ለራሱ ስራ አግኝቷል ማለት ነው። ይሄ ነገር የሪፖርትና በእውነት ያለ ነገር የሆነ ብናስተያይ ማለት ፈልጋለሁ። ሁለተኛ ላይ ማነሳው ትላንት ማታ ያጋጠመኝ ነገር አለ። እኔ ፐርሰናሊ ባለሙያ ነኝ፣ የጤና ባለሙያ ነኝ። ሆስፒታሎቻችን ለወሊድ እናት ግላብ የላቸውም። ግላብ ከውጭ ነው የሚገዛው። ግን በሚዲያ የሚሰማው በሚዲያ ሲወራ እናቶች በነፃ ነው የጤና እድል ሁሉንም አገልግሎት የሚያገኙት። ግን ግላቭ ደሃ ሰው መጥቶ እኔ ለሌላ ነገር መጥቼ ስለሚያውቁኝ ብቻ የግላቭ ተቸግረናል ፊላ። በዛ ጊዜ ባለሙያም ስለሆንኩ የግላቭ እኔ ነው የከፈልኩላቸው ማለት ነው። ትላንት ማታ ሳቢያን ሆስፒታል ሁለት የስራ እድል ላይ የስራ እድል ማለት በማህበር ተደራጅቶ ስራ መስራት ብቻ አይደለም። በተለያዩ ካምፓኒ ውስጥ በተለያዩ የመንግስት መስሪያ ቤቶች ውስጥ ለወጣቶቹ ስራ መፍጠር ነው። ድሬዳዋ ውስጥ የመንግስት ሰራተኛ ከ50 በላይ የሱ ሚኒስትሪ ኤዘር ኦሮሚያ ኦር አማራ ኦር ደቡብ ነው፣ የድሬዳዋ ልጆች አይደሉም። በተጨባጭ የድሬዳዋ ሚኒስትሪ የወሰደ ለምሳሌ አንድ ነገር ላንሳ። እኔ ስመረቅ በፌዴራል መንግስት ሶማሌ ክልል ነው የተመደብኩት። ከፋሚሊ ርቄ እየሰራው ነበር። አካባቢው ስላልተመቸኝ ድሬዳዋ መጣሁ። በፕሬን 50 ብር እየተከፈለኝ የሪፍት ቫሊ ዩኒቨርሲቲ መምህር ነኝ፣ ያስተምራለሁ። ከአስር ጊዜ በላይ ድሬዳዋ ጤና ቢሮ ሄጄ አመልክቻለሁ። ማንም ያናገረኝ ሰው የለም። እኔ ግን አስተምሬ ያስመረኩት ልጅ አራት አመት አስተምሬ ያስመረኩት ልጅ ስራ ይዞ እየሰራ ነው። ይሄ ልጅ ከኮሌጅ እኔ አስተማሪው ነኝ፣ ስራ የለኝም። በትርፍ ሰዓት ነው የምሰራው። እኔ ግን ያስተማርኩት ልጅ ስራ እየሰራ ነው ያለው። ይሄ ነገር ለምንድን ነው? ይሄን ስል ስራ አስቶኝ አይደለም። እኔ አሁን ስራ አለኝ፣ አዛ ታይም ለማለት ፈልጌ ነው። ሶስተኛ ነገር የጸጥታና የሰላም ጉዳይ። እኔ የገንደ ገራዳ ነዋሪ እንደመሆኔ ሰፈራችን አካባቢ ብዙ ችግሮች ይነሳሉ። ማን እንዳነሳ ይታወቃል በግልጽ።
ማታቁ ከሆነ ጥሩኝ ነግራችኋለሁ። ይታሰራል ነገ ይፈታል። ምንም ነገር ማያቁ ከጅማ መጥቶ ሱቅ ምናምን የሚሸጡ ልጆች ተይዞ ቁጭ ተብሏል። 10 ሺህ ብር ዋስ ካልከፈላችሁ አትወጡም ይተባሉ ነው። ይሄ ነገር ለምንድን ነው? መንግስት እኮ የራሱ ሰኩሪቲ ያለው የራሷን ሉዓላዊነት ያስከበረች ሀገር ውስጥ እየኖርን ነው፣ ግን አልተከበረም። ለምሳሌ እኔ ከኔ ቤት በአቡራህማ መስጊድ 400 ሜትር ቢሆን ነው፣ 400 ሜትር ግን በአቡራህማ ሂጄ አልሰግድም፣ ሌላ ሰፈር ነው የምሄደው። ቢኮዝ ልመታ እችላለሁ ማለት ነው። ኦሮሞ ስለሆንኩ ብቻ ማንነቱን ማላቅ ሰው ሊመታኝ ነው ማለት ነው። እኔ እኮ የዛ ሰፈር ተወላጅ ነኝ፣ መጤም አይደለሁም፣ እዛ ነው የተወለድኩት። ግን ለፍራቻ መስጊድ አልሄድም፣ ሌላ ቦታ ነው የምሄደው። እስከዚህ ድረስ ደርሷል። ይሄ ነገር ያመጣው ምንድን ነው? የመንግስት አስተዳደር ችግር ስላለበት ነው ብዬ አስባለሁ። ሌላ ነገር ደግሞ ከደንገጎ ልክ እንደወረድን ከገነት መናፈሻ ጀምሮ እየሰሩ ያሉ ቤቶችን እናያለን። ከዚህ ደግሞ ወደ መልካ ስንሄድ እየሰሩ ያሉ ቤቶችን እናያለን። ገንደገራዳ ኮቶን ጀርባ እየተሰሩ ያሉ ቤቶች እናያለን። አዲስ ከተማ አዲሱ ኬላ አካባቢ ደግሞ ቤቶች አሉ። መንግስት ቤት እስኪሰራ ድረስ ቁጭ ብሎ ቤት ከተሰራ በኋላ ህገ ወጥ ነው ይፍረስ ቀይ ዋዳዝሚን እነዚህ ሰዎች መንኮራከር አዘጋጁ፣ ወደ ማርስ ይሂዱ። ወይም ቤት ክራይ አንድ ክላስ 2000 3000 ነው። እንዴት ይሁን ታዲያ? ህገ ወጥነትን እኮ መከላከል የምንችለው የድሬዳዋ መሬት ልማት ቢሮ በጊዜ መሬት ቢያዘጋጅ ካርታ ቢያወጣላቸው ህገወጥነት ይመጣል? ለምሳሌ አዲሱ ኬላ አካባቢ ህገወጥ የሚባለው የአባቱ መሬት ነው። ወዴት ሂደ ሰውዬ? ወደ ገንደ ገበሬ ብትሄዱ እርሻ የነበረው 3-4 ልጆች ያለው አባት ለልጁ በኦሮሞኛ ምራዜ ይባላል፣ ለልጁ የሚሰጥ ድርሻ አለው። የራሱ ድርሻ ላይ ቤት ሲሰራ ህገወጥ ነው ይባላል። ሶ ዋት ዳዝ ሚን? የድሬዳዋ መሬት ልማት ቢሮ ምን እያደረገ ነው? እቅድ የምናወጣ ከሆነ ከህዝብ በፊት መቅደም አለበት። መንግስት እቅድ ሲያወጣ ይሄን ነገር በደንብ ቢተኮርበት የምል ሀሳብ አለኝ። ሌላው ነገር ደግሞ ድሬዳዋ ውስጥ ሽማግሌ የለም፣ የአንድም ብሔር ሽማግሌ የለም ድሬዳዋ ውስጥ። ይሄንም በግልጽ እናገራለሁ፣ የመንግስት ሽማግሌ ነው ያለው። የሶማሌ ሽማግሌዎች የሶማሌ ወጣቶችን አያዳምጡም፣ መንግስትን ግን ያዳምጣል። አበል ስላለሁ የኦሮሞ ሽማግሌ የኦሮሞ ልጆች ምን ላይ እንዳሉ አያውቁም፣ ግን የመንግስት ስብሰባ ይመጣሉ። የሆነ ችግር ሲመጣ እናያለን በቴሌቪዥን። ድሬዳዋ የሰላም ሀገር ነች፣ ሰላም ነው ይባላል። መች ሰላም አይዘን ድሮ ነበር። እሱ የሽማግሌ ነገር ላይ መንግስት ጣልቃ ባይገባ በእርግጥ በህገ መንግስቱ ኢል ደርስ አለ፣ አባገዳዎች አሉ፣ ኡጋሶዎች አሉ። እናቃል እናከብራችኋለን፣ ግን ኡጋሶቻችንን ነጠቃችሁን፣ ተቀምተናል። ይሄ ነገር በደንብ ቢታሰብበት የሚል ነገር አለኝ። አገልግሎት አሰጣጥ ላይ ደግሞ አገልግሎት አሰጣጥ ላይ ለምሳሌ እኔ የራሴ ቤት አለኝ፣ ካርታ አለው። ካርታውን ለማዞር 2 ዓመት በላይ ፈጅቶብኛል። ደክሞኝ ትቻለሁ። መቼ እንደምቀይር አላውቅም። ግን አንድ ሀብታም አዲስ አበባ ይቀመጥና የሆነ የሪካሽ ቤት አለ ሳቢያን ጀርባ አካባቢ ይባላል፣ በ800-900 ብር ቤት ይገዛል። በሳምንቱ የእሱ ካርታ አዲስ አበባ ይደርሳል። ካርታውን የሚያደርሰው ማን ነው? እራሴ። ይህንን ጉዳይ ለሰው ስጥ። ምንድን ነው ካርታ ነው በደንብ ጠንቅቀ ያዘው። መቼ ነው የገዛው? ዛሬ 15 ቀን የእሱ ካርታ አልቆለታል። አዲስ አበባ ተቀምጧል ሰውየው። የአገልግሎት አሰጣጥ ላይ በጣም ብዙ ችግር አለ። ሁለት አገልግሎት ይስጥ ተብሎ እዛ የሚቀመጠው ራሱን ደረቱን ነፍቶ አንድ ቋንቋ ነው የሚያወራው። የእኛ ገጠሬ ሲመጣ አንድ ቋንቋ ነው የሚችለው። ሂድ ወደዛ ነው የሚባለው። ዋይ አትሊስት ድሬዳዋ መልቲ ሊንጉስቲክ የሚወራበት ሀገር እንደመሆና በጠቀ ስለሆነ ኢንፎርሜሽን ዴስክ ላይ የምናስቀምጣቸው ሰዎች ታች ከህዝብ ጋር ኢንተራክት የሚያደርጉ ሰዎች የተለያየ ቋንቋ መናገር ቢችሉስ? ብዙ ሰዎች አሉ ነው። ይህን ነገርም ደግሞ በደንብ እንድናስብበት የምል ሀሳብ አለኝ። ሌላው ደግሞ አሁን ታስሮ እስር ቤት ያሉ ልጆች አሉ። እስር ቤት ያሉ አባቶቻቸው የእናንተ ቢሮ 10 ጊዜ መጥቶ እምቢ ስትሉ
እስከ ጠቅላይ ሚኒስቴር ቢሮ ያሉ ሰዎች አሉ። ያንንስ ምን አሳባችሁ እናንተ? ብዙ የታሰሩ ልጆች አሉ። ማስረጃ ካለ እኔም ቢሆን ኢብራሂምም ቢሆን ለህግ እኩልን ልንጠየቅ ይገባል። ግን ማስረጃ በሌለበት ሰው ያለ ምንም ነገር መታሰር እንደሌለበት ብታቁ። የመጨረሻ በትምህርት ዙሪያ ድሬዳዋ ውስጥ ምናቀው ድሮ አንድ ተማሪ 9ኛ ክፍል ሲገባ በጣም ደስ ይሏል፣ ትምርቱን በደንብ ይማራል። አሁን ግን የለም። የኛ ልጆች ቢጠይቁ ድሮ ምን መሆን ትፈልጋለህ ቢባል ዶክተር፣ ኢንጂነር ምናምን ነው የሚሉት ልጆቹ። አሁን ግን ሹፌርና ትራፊክ ነው የሚመዩት ልጆቻችን። ሲሪየስ because ዲግሪ ያለው ፎርስ ነው እየነዳ ያለው። ዲግሪ ያለው እድልም አላገኘም፣ ፎርሱ የተሻለው ነው ማለት ነው። ባጃጅ ነው የሚነዳው። ሶ ይሄ ሰው በአቋራጭ ብር ለማግኘት ከትምህርት ይልቅ ሹፍርናን እየወሰዱ ነው ያ ልጆች። ከዩኒቨርሲቲ ይልቅ ለጌ ምናምን የስ እየተመዘገቡ ነው ያሉት። እውነቴን ነው የምላችሁ። ይሄ ነገር በትምህርት ዙሪያ ይሪዳ ትምህርት ቢሮ ምን እያሰበ ነው? በየቀበሌ ላይብረሪ አለ? እስኪ ላይብረሪ አለ? አንድ ፓብሊክ ላይብረሪ አለ? የት ነው ያለው? እሱ አሜሪካ ነው የሰራው? እዛ ፓብሊክ ጋራ ስር ሃይ ስኩል እዛ አካባቢ የሚኖሩ ልጆች እኮ ትምህርት የሚማሩ ናቸው። አባቶቻቸው ዩኤን ምናምን የሚሰሩ ናቸው። ትምህርት ተማር ባንለውም ይማራል። ገንደገራዳ፣ ለጋሪ፣ አፈቲሳ እንም ታዲስ ከተማ በጣም ዴንስ ፖፑሌሽን ያለበት ኤሪያ አንድ ላይብረሪ የለም። አንድ የደሃ ልጅ ደግሞ ከገንደ ተስፋ ግሪ ካምፕ የሜር ታክሲ እንኳን የለውም። ይሄን ነገር እንድታስቡበት ይላለሁ። አመሰግናለሁ። እዚህ ውስጥ ማንንም አካል ጉዳተኛ ያያየው አይደለም። ከ30% በላይ በሚሆን አካል ጉዳተኛ ህዝብ ውስጥ እየኖርን ግን ምንም አካል ጉዳተኛን ያሳተፈ ነገር የለም። የምንሰራቸው ህንጻዎች አካል ጉዳተኞችን ያማከሉ አይደሉም። እንዴት እየሄድን ያለው ነው? ሶስተኛ ነገር አዲስ አበባ ላይ ዋጋ ሲጨምር በጣም ነው ህዝቡም ጮሆ መንግስትም የሆነ ነገር አድርጎ ያን ነገር ያደርጓል። ድሬዳዋ ላይ ግን እንደዚህ አይነት ነገር እየታየ አይደለም። ህዝቡ ግዴታ ለመኖር ሲል ብቻ ያለውን ነገር ባገኘው ዋጋ ተጠቅሞ ይገባል። ተበድሮም ይሁን ከየትም አምጥቶ ነጋዴ ነው በአሁን ሰዓት እያለፈለት ደስተኛው እየሆነ እየኖረ ያለው እንጂ ህዝቡ ምንም እየኖረ አይደለም። ምንም ጥያቄ ይጠይቃል ምላሽ እያገኘበት አይደለም። እንዴት እየሄድን ነው? ሌላው ነገር ደግሞ ኢትዮጵያ ውስጥ መንገድ በሌለበት ጤና ጣቢያ በሌለበት ስንት ባለ ሀብት የስንትና ስንት ሚሊዮን ብር መኪና ይዞ ይሄዳል? ይሄ ገንዘብ ከየት ነው የሚመጣው? ለእንደዚህ አይነት ነገር ደሃው ስንት ችግር እያለበት የመድኃኒት እንኳን እያጣ ለእንደዚህ አይነት ነገር መንገድ እንኳን ሳይኖረን በጣም ብዙ ባለ ሀብቶች አሉ። የድሬዳዋ ጂዲፒ በዚህ ፐርሰንት ከባለፈው ዓመት ተሻሽሏል አድጓል እንላለን። ደሃ አለ፣ በጣም ሀብታም አለ። የሁለቱ ድምር ነው እዛ ጋር የሚቀርበው። እንዴት ነው ሀብታሙን ከተደመረ ከኛ ጋር እኩል ጂዲፒያችን ያድጋል? እንዲህ መሆን የለበትም። በጣም ደግሞ ማንሳትም ፈልገው በየመንገዱ የምናያቸው ጎዳና ተዳዳሪዎች አሉ። እነኚህ ጎዳና ተዳዳሪዎች ማን ነው ዞር ብሎ የሚያያቸው? ሁሉም የየራሱን ነው የሚያዩ። ነገ ላይ እነኚህ ልጆች እንኳ ድንጋይ ወርወር ተብሎ ቢሰጣቸው ለምን አይቀበሉም? ህዝቡን ለእንትን ለማለት ያዝናሉ፣ ይራራሉ። የትኛው ህዝብ ዛሬ ለእነሱ ዞር ብሎ ረድቷቸዋል? ማንም ለእነሱ